ከእለት ወደ እለት እየተራቀቁና እየዘመኑ የመጡ የባህል አልባሳቶቻችን የብዙሃን ትኩረት እየሳቡ ይገኛሉ። በርካታ ዝነኞችም በተለያዩ ዓለም አቀፍ መድረኮች ላይ በእነኚህ የሀገር ባህል አልባሳት ላይ ደምቀው መታየት እየተለመደ መጥቷል። የአዲስ አበባ ከተማ አቀፍ 14ኛው የባህል ፌስቲቫልም በበርካታ ባህላዊ ክንውኖች ደምቆ ሰንብቶ ማጠቃለያውንም በሸራተን አዲስ በተከናወኑ ደማቅ ዝግጅቶች መቋጫውን አግኝቷል። የኢትዮጵያ ፋሽን ዲዛይነር አሶሲኤሽን በተለያዩ ዲዛይነሮች የተዘጋጁ አልባሳትንም በባህል ፌስቲቫሉ ማጠቃለያ ላይ ለታዳሚዎች አድርሷል። በዘመናዊ መንገድ የተሰራ የባህል አልባሳት ውድድርም ተካሂዶ ነበር። ዲዛይነር ማርስ አለም ሁሴን እባላለሁኝ። ማርስ ዲዛይን ያው የሚያወሩት ብሔር ብሔረሰብን ነው ይዤ ቀረብኩት። ብሔር ብሔረሰብ ማለት ያው አንድነታችንን የሚገልጽ ነው፣ ውበታችንን የሚገልጽ ነው፣ ትልቅነታችንን የሚገልጽ ነው። ያንን ነገር ስለማምንበት የብሔር ብሔረሰቦች ነው ይዤ ቀረብኩት። ባህላዊውን እንዳለው ሆኖ ምንም ነገር ሳንነካ ወደ ዘመናዊነት ብናደርገው ሁሌ ተለባሽ ይሆናል። ባህላዊውን ይዘን ከቀጠልን ግን ያ ነገር ሁሌ ተለባሽ አይሆንም። ባህላዊ በዓላት በሆኑበት ቀን ብቻ እንዲለበስ ሊያስገድደን ይችላል። ዘመናዊ በምናረግበት ሰዓት ግን ሁሉንም ያማከለ ይሆንልናል። ዋናው ባህሉም ሳይጠፋ ዘመናዊውም ሆኖ አንድ ላይ ቢሄድ ላለው ነገር ለተውፊቱም ላለው ሁሉ ነገሮች ጥሩ ይሆናል ብዬ ነው የምለው። ነጻነት በየነ እባላለሁ። ዲዛይነር ነኝ፣ የነጻ ብራንድ መስራች ነኝ። እንደ ዲዛይነር የኛ ብራንድ የሚሰራው ወይንም ነጻ ብራንድ የምንሰራው ባህሎቻችንን በጠበቁ መልኩ ዘመናዊ ሆኖ መሰራት ይችላሉ። ከኢንስፓይሬሽኑ ጀምሮ ኢንስፓየር ስናደርግ ባህሎቻችንን እንትን ብለን አስበን ስለሆነ ኢንስፓየር የምናደርገው ባህልና ወጎቻችንን ጠብቀን ነው ዲዛይኖቻችንን የምናወጣው። ስሜ ዘነወርቅ ገብረ ጻድቅ፣ የዲዛይኔ ሀገርኛ ዲዛይን ይባላል። የኔ ጉራጊኛ ነው። ጉራጊኛው እንዴት ነው? ገና ከመጀመሪያው ከአገር ቤት ልብሳችን ጀምሮ እንትን እያለ ወደ ዘመናዊ ለማድረስ ነው የሞከርኩት። ማለት አገር ቤት እያለን የምንለብሰው የጉራጌ ልብስ፣ ከዛ ከተማ ደግሞ ወይም ደግሞ ገብተን ለሰርግ ለምናምን የምንጠቀምበትን እሱን ነው ቀይሬ የሰራሁት። እና የሰራሁትም በኦሬንጅ እና በቀይ ቀላቅዬ ነው። በውድድሩ ላይ የተሳተፉት የባህል አልባሳት ዲዛይነሮችም እንዲህ አይነት ፌስቲቫሎች መዘጋጀታቸው ባህልን ከማሳደግና ለሌሎች ከማስተዋወቅ አንጻር የጎላ ሚና እንዳላቸውና በዚሁ መቀጠል እንዳለበትም ሀሳባቸውን ሰጥተዋል። ያልታወቁ ያልተቃኙ ነገሮችን ብዙሃኑ ሕዝብ ላይ የሌለውን ነገር እንዲያውቁት ያደርጋቸዋል። ሁለተኛ ነገር ደግሞ ለመላው ዓለም ማንነትህን ኢትዮጵያ ምን አይነት ውስጧ ምን አይነት ነገሮች እንዳሉ፣ ምን አይነት ብሔሮች እንዳሉ፣ ምን አይነት ባህል እንዳላት፣ እሴቶች እንዳላት ያን ነገር በጣም ይገልጸዋል። ዲዛይነሩ የባህሉን የሚያወጣውን ብራንዱን የራሱን እንዲያስተዋውቅ ይሆናል። ሁለተኛ ደግሞ ባህሎቻችንን በደንብ የምናሳይበት እድል ይፈጥርልናል። የሀገራችን የባህል አልባሳት በዘመናዊ መልኩ ዲዛይን እየተደረጉ ከሀገራችን አልፎ ወደ ውጭ እየተላኩ ቢሆንም በሚፈለገው ልክ እንዳይሰራ ከሚያደርጉት ምክንያቶች አንዱ የምርት አቅርቦት እጥረትን እንደ ዋና ችግር ያነሳሉ። ብዙዎቻችን ወይ ቤታችን ነው የምንሰራው ወይ ደግሞ ሱቅ ተከራይተን ነው። እንደገና ደግሞ ተከራይተህ ስትኖር የቤት ክራይ ውድነቱ እንደመሆኑ መጠን ሰራተኛ ወስነህ ነው የምትይዘው። አንተ ብዙ መስራት እየፈለግ ብዙ ማምረት እየፈለግ ባለው ሁኔታ ሰራተኛ ተገድበህ ነው እንትን የምትለው። ግን መንግስት ብዙ ማምረቻዎች አሉ። ያን እንደዛ እንደ ማምረቻ አይነት ነገር ቢሰጥ እንደገና ደግሞ ለማቴሪያሎች የገንዘብ ድጋፍ ቢያደርግ ብዙ ሰው ለማቀፍ እንችላለን። ምክንያቱም ባለሙያው በየቤቱ በጣም ሞልቷል። ወጥቶ መስራት የሚፈልግ ባለሙያ በጣም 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 ነው ያለው። እኛ ደግሞ እነሱ ሙሉ በሙሉ አቅፈን ለመውሰድ ያ ገድቦ ይዞናል።
እኛ ሀገር አሁን በጣም እጥረት አለ ብዬ ማስበው በዲዛይኑ ዘርፍ የማቴሪያል እጥረት የማሽን እጥረት አቅርቦት በጣም እንትን አለው እጥረት አለ ብዬ አስባለሁ እና እነዛ ነገሮች ላይ ማቴሪያል ላይ እቃዎች ላይ በደንብ መሰራት አለበት ማሽኖች ላይ አቅርቦት እጥረት አለ ከዋጋቸው አንጻር ከአቅርቦቱ አንጻር ጀማሪዎች ሲመጡ ከዛ አንጻር ታይቶ መታሰብ አለበት ብያስባለሁ። በአሁኑ ሰዓት ትንሽ ያሉት ማቴሪያሎች መወደድ ከውጭ የሚገቡት እቃዎች መወደድ እንደልብ አለማግኘት ምክንያቱም የፈለከውን አታገኘው አንድ ከለር ለምሳሌ ጀምረው ቢያልቅ ያንን ከለር ቶሎ የማግኘት እንትኑ የለም አክሰሱ የለም። በአጠቃላይ እንዲወደዱ የሚያደርጋቸው ነገሮች እንደ ልብ ወደ ሀገር ውስጥ መግባት ባለመቻላቸው እንደ ልብ ደግሞ አምራቾችን በስተው አለማግኘት ያለው ነገር እንዲወደድ አድርጎታል። አቅምንም ያማከለ ብዙም ቱማች አቅም ያማከለ የለም ብለን ያው አንለው ምክንያቱም እንደ የዲዛይኑ እንደ የክብደቱ እንደ ያለቃቀሙ አለ ፈርጥ ጥበብ የምትለው አለ ውርውሮሽ አለ ቀለል ያለ ፈርጥ አለ ከባድ ፈርጥ አለ እንደነዛ ነገሮች ቀለል ወዳሉት መውሰድ ይቻላል። ያው ከውጭ ላይ ከሚሰማው አንጻር ካለው ነገር አንጻር ሰው ውድ ነው ብሎ ይርቀዋል እንጂ ቀረብ ብለህ ስታየው ከዛኑ መጠን የሚመጥ ነው መነሳት ይቻላልም አለም ይኖራል። ትንሽ ግን ውድ የሆነው ምንድነው ያው እንደተባለውም የእንትኖች አለመኖር ነው የማቴሪያሎች እጥረት ነው።